ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች በያላችሁበት ሰላማችሁ ይዛ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባቤ ነኝ ከዲጂታል ወርልድ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮችንም የሚያተኩረው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ከሚለው ፍሬሽማን ኮርስ አሴ ኮመን ኮርስ ከሚሰጠው የጂኦግራፊ ትምህርት ላይ ይሆናል። ቻፕተር 2 ፓርት 3 ቪዲዮ ነው ዛሬ የምናየው። 2.5 ሮክ ኤንድ ዘ ሚነራል ሶርስ ኦፍ ኢትዮጵያ የሚለውን የቻፕተሩን የመጨረሻ ቶፒክ እናያለን። ቪዲዮውን ስትጀምሩ ላይክ፣ ሼር ኤንድ ኮመንት ማድረግ እንዲሁም ሳብስክራይብ ያላደረጋችሁ ካላችሁ ሳብስክራይብ አድርጉ። ምክንያቱም አናላቲክስ ላይ የሚያሳየን ከ90% በላዩ ሰው ሳብስክራይብ ሳያደርግ ነው እና ቪዲዮውን እያየ ያለ። ፕሊስ ሳብስክራይብ አድርጉ። ምክንያቱም ከቪዲዮ ይህን ቻናል በእርግጠኝነት የዛሬው ከወር ከሁለት ወር በኋላ ዛሬ ሳብስክራይብ ባታደርጉትም ታደርጉታላችሁ። ምክንያቱም ወደፊት ጥሩ ጥሩ ነገሮችን ትምህርታዊ ነገሮችን ስለምሰራበት ይጠቅማችኋል ብዬ ስለማስብ ሳብስክራይብ አድርጉ፣ ኮመንት አድርጉ፣ እንዲሁም ለሌሎች ጓደኞቻችሁ እንዲዳረስ የተለያዩ የቴሌግራም፣ የፌስቡክ፣ የተለያዩ ቻና ሶሻል ሚዲያ ሊንኮች ጋር ሸር በማድረግ ይህን ቻናል እንዲያድግ ተባበሩን እንላለን። አሁን ቀጥታ ወደ ቪዲዮችን እንገባለን ማለት ነው። ሮክ ኤንድ ዘ ሚነራል ሶርስ ኦፍ ኢትዮጵያ የሚለውን እናያለን ማለት ነው። አሁን እሺ ስንጀምር ምንድን ነው ዘ ኦከራንስ ኦፍ ሜታሊክ ሚነራልስ ኢን ኢትዮጵያ ኢዝ አሶሺየትድ ዊዝ ዘ ፕሪካምብራን ኢራ። በባለፈው ቪዲዮ እንዳየነው ምንድን ነው የሜታሊክ ሚነራሎች የምንላቸው ከተለያዩ ብረት ነክ ነገሩ የተሰሩት ኢትዮጵያ ውስጥ የሚገኙ ማዕድናት እንትን ሶርሳቸው ምንድን ነው? ኦከራንስ መገኛቸው ምንድን ነው? ፕሪካምብራን ሮክስ ነው ብለናል። ኦልዞ ኖት ኢን ሰፊሸንት ኤንድ ኮንሰንትሬሽን ኤንድ ኤግዚስተንት ኤ ግሬት ቫራይቲ ኦፍ ሰች ሚኔራልስ ኦከር ኢን ቤዝመንት ሮክስ። ስለዚህ ምንድን ነው ቢሆንም ሁሉ ግን ፕሪካምብራን ሮክ ላይ ተገኙ ብንልም ሁሉ ግን እንትናቸው ምን አይደለም ኮንሰንትሬሽናቸው ወይም ያላቸው ብዛት ወይም መጠን ምንድን ነው በቂ አይደለም። እንደገና ደግሞ የግሬት ቫራይቲ ኦፍ ሰች ሚነራልስ ኦከሪን ቤዝመንት ሮክ ላይ ስናያቸው ምንድን ነው በተለያየ መጠንና ሁኔታ ነው የሚገኙት ነው። ዚስ ሮክስ ኮንቴን ሞስት ኦፍ ዘ ሜታሊክ ዲፖዚት ናውን አት ፕሬዘንት። እነዚህ አለቶቹ ምን ይዛሉ? ኮንቴንስ ሞስት ኦፍ ዘ ሜታሊክ ዲፖዚት ናውን አት ፕሬዘንት። ዘ ኤክስፕሎይቴሽን ኤንድ ሰርች ፎር ሚነራል ዲፖዚትስ ኢን ኢትዮጵያ ሃዝ ቢን ቴክን ፕለስ ፎር ዘ ፓስት 2000 ይርስ ኤጎ። አሁን የሚኔራል አሁን የሚኔራል ክምችት ኢትዮጵያ ውስጥ ለመገኘት ወይም ደግሞ አሁን በተለያዩ ቦታ የምናገኘው ማዕድን ኢትዮጵያ ውስጥ ያለ ማዕድን ይህንን ስሪቱን ለማግኘት ቢያንስ ስንት ዓመት ጨርሶበታል? ከ2000 ዓመት በላይ ጨርሶበታል ይላል። ኢት ኢዝ ኤርሊ ካልቸርስ ዌር ቤዝድ ፓርሻሊ ኢን ዘ ሚኔራል ዊዝ ዌልዞ ዘደይ ይቅርታ፣ ሴንተር ላይ ላደርገው በደንብ እንዲታይ። እሺ አንድ ሊጨምርበት። እሺ ስለዚህ ምንድን ነው የሚለን ኤንድ ኢት ኢዝ አርሊ ካልቸር ዌር ቤዝድ ፓርሻሊ ኦን ዘ ሚነራል ዌልዞ ዘደይ ሰች ሃዝ ቢን ዘ ኬዝ ኦፍ ጎልድ ፕሮዳክሽን። ለምሳሌ የማዕድን ምርት የወርቅ ምርትን ብናይ ኤንድ ዩቲላይዜሽን ዊች ሃዝ ቢካም ፓርት ኦፍ ኢትዮጵያንስ ሂስትሪ ትራዲሽን ፎልክ ፎክሎር። አሁን ለምሳሌ የወርቅ ምርትን ብናይ ኢትዮጵያ ውስጥ ምንድን ነው ዊች ሃዝ ቢካም ፓርት ኦፍ ኢትዮጵያንስ ሂስትሪ ትራዲሽን ፎክሎር ነው። እሺ ዘ ማይኒንግ ኤንድ ወርኪንግ ኦፍ አይረን። እንደገና ደግሞ ምንድን ነው የአይረን ፍለጋ ወይም አይረን በተለያዩ ስራዎች መጠቀም ኦር ዘ ማኑፋክቸሪንግ ኦፍ ቱልስ የተለያዩ ምኖችን መሳሪያዎችን ማምረት ለምሳሌ አቴንስልስ የተለያዩ የቤት እቃዎችን ዊፖንስ የጦር መሳሪያዎችን ምናምን ሊሆን ይችላል። እንደገና ደግሞ ሌላ የእርሻ መሳሪያ ምናምን ሊሆን ይችላል። እነሱን ለማምረት ምንድን ነው ዘ ማይኒንግ ኤንድ ዘ ወርኪንግ ኦፍ አይረን ፎር ዘ ማኑፋክቸሪንግ ኦፍ ቱልስ ኤንድ አቴንስልስ ኤንድ ዊፖንስ ኤንድ ኦልሶ ዘ ዩዝ ኦፍ ሳልት የምን የጨውን መጠቀም ኤንድ ሳልት ባር ኦል ዚስ ኢንዲኬትስ ቱ ኤ ፌርሊ ሎንግ ማይኒንግ ትራዲሽን። አሁን እነዚህ ሁሉ ድርጊቶች ሲከናወኑ ምንድን ነው ረጅም ጊዜ የወሰደ የምን
የማዕድን ይሄ ማይኒንግ የማዕድን ቁፋሮ ወይም ደግሞ የማዕድን ስራ በባህላዊ መንገድ ምን ሲል ነበር ሲከናወን ቆይቷል ነው። ሀውኤቨር ፕሬዘንትሊ ሚኔራል ፕሮዳክሽን ፍሮም ኢትዮጵያ ግን በአሁኑ ሰዓት ሚኔራል ፕሮዳክሽን ፍሮም ኢትዮጵያ ሀዝ ቢን ነግሊጀብል ባይ ዘ ወርልድ ስታንዳርድስ። እሺ በዓለም ስታንዳርድ ሲታይ አሁን ኢትዮጵያ ውስጥ ያለ የማዕድን የሚመረትበት ሂደት ወይም ሁኔታ ምንድን ነው? በጣም ሪል ነው ወይም ደግሞ በዓለም ደረጃ ሲታይ ምንድን ነው? በጣም የጠፋ ነው ማለት ይቻላል ነው። እሺ ከዛ ብሪፍ ፋክትስ ኤንድ ከረንት ስቴት ኦፍ ዘ ማይኒንግ ሚኔራልስ ኢን ኢትዮጵያ። ብሪፍ ፋክትስ ኤንድ ከረንት ስቴት ኦፍ ዘ ማይኒንግ ሚኔራልስ ኢን ኢትዮጵያ የሚለውን ደግሞ ስናይ ጂኦሎጂካል ሰርቬይስ ፕሩቭድ ዛት ዘ ኢትዮጵያ ሃዝ አባንዳንት ሚኔራልስ ሪሶርስ ኦፍ ሜታልስ ኤንድ ፕሪሸስ ሜታልስ ኮል ኤንድ ኢንዱስትሪያል ሚኔራልስ። አሁን የጂኦሎጂ ጥናት ወይም አርዝ ሳይንስ የምንለው የመሬት ሳይንስ እንደሚያመለክተው አሁን ወይም በጂኦሎጂካል ስታንዳርድ የተጠናውን ጥናት እንደሚያሳየው ኢትዮጵያ ምን አላት? አባንዳንት ሚኔራል ሪሶርስስ አሏት። በጣም ብዙ የሆነ በጣም ብዙ ምን አላት? የማዕድን እንትን ሪሶርሶች አሏት። ለምሳሌ ከምን ሜታል፣ እንደገና ፕራሽስ ሜታል የምንላቸው ኒውድ ወይም የቅንጦት ሜታል የምንላቸው፣ ኮል የድንጋይ ከሰል፣ ኢንዱስትሪያል ሚኔራልስ ለተለያዩ ኢንዱስትሪ የሚያገለግሉ ሚኔራሎች፣ እነዚህ ጅብሰን ምናምን የምንላቸው እነሱ ሁሉ ምንድነው ኢትዮጵያ ምድር ውስጥ በሰፊው ይገኛሉ። እሺ ለምሳሌ ጎልድን ብናይ ጎልድ ሀዝ ቢን ማይንድ ኢን ኢትዮጵያ ፎር ዘ ኳይት ሎንግ ታይም። ኢትዮጵያ ውስጥ ምንድን አሁን ጎልድ የምንለው ነገር ምንድን ነው? ኢትዮጵያ ውስጥ በቁፋሮ አማካኝነት ሲገኝ ወይም ሲሰራ ለረጅም ጊዜ ቆይቷል። ማይንሊ ፍሮም ቤኒሻንጉል ጉምዝ ለምሳሌ በተለይ ቤኒሻንጉል ጉምዝ መተከል አካባቢ አዶላ የሚባል ቦታ፣ እነዚህ አካባቢዎች ምንድነው የጎልድ የወርቅ ቁፋሮ በማዕድን ቁፋሮ ምንድነው ለረጅም ጊዜ ምን ይላል ይከናወናል፣ ስቲል ናውም ይከናወናል ማለት ነው። እሺ ኦፕሬቲንግ ማይንስ ፕሮዲውስ ጎልድ ፍሮም ዘ ፕራይመሪ ሶርስ ኢን ሰች ሎካሊቲስ ሰች አስ ደርሚዳማ፣ ሳፖሮ፣ ሌጋ፣ ዳሚ። አሁን ለምሳሌ የወርቅ ይሄ የወርቅ ቁፋሮ ይከናወናል ፕራይመሪ ሶርሱ ኢንሰች ሎካሊቲስ ለምሳሌ የት አካባቢ በደንብ ይሰራል? ደርሚዳማ የምንለው አካባቢ፣ ሳኮሮ የሚባል አካባቢ፣ ለጋደሚ የሚባል አካባቢ፣ ከነዚህ አካባቢ ከሶስት አካባቢዎች የወርቅ ቁፋሮ በሰፊው ይከናወናል። እሺ እንደገና ደግሞ መካናይዝድ አልቪዮላ ወርኪንግ ኢዝ ኮንፋይንድ ቱ ዘ ስቴት ኦፕሬትድ ጎልድ ፊልድ ኦፍ አዶላ። መካናይዝድ አልቪዮላ ወርኪንግ ደግሞ የሚከናወነው የት ነው? ዘ ኦፕሬቲንግ ጎልድ ፊልዶ አዶላ የሚባለው ቦታ ማለት ቅድም እንዳየን። ሰከንዳሪ ጎልድ ዲፖዚትስ አር ኮመን ኢን ዘ ፎሎዊንግ ሎካልቲ። አሁን ደግሞ ሰከንዳሪ ፕራይመሪ ሶርስ ኦፍ ኢን ሰች አሁን ለምሳሌ ዘ ኦፕሬቲንግ ማይኒንግ ፕሮዲውስ ጎልድ ፍሮም ፕራይመሪ ሶርስ ያልናቸው ለምሳሌ ደርሚደሚ፣ ሳፖሮ፣ ለጋደሚ ያልናቸው አካባቢዎች ብለናል። አሁን ደግሞ ሰከንዳሪ ጎልድ ዲፖዚትስ የሚሆነው የት ጋ ነው ሲባል ደግሞ አርኮመኒን ዘ ፖሌን ሎካል በእነዚህ አካባቢ ለምሳሌ አዶላ አንድ። እሺ መርሙር ቤዝን የሚባል ቦታ አለ። ሻችሶ እንደገና አወታ ቤዝን የሚባል አካባቢ፣ ዳዋ ቤዝን፣ ገናሌ ቤዝን። አብዛኛው ከዚህ ቦታ የመጣችሁ ልጆች በደንብ ኮንሰርት ለእናንተ ቀላል ነው ብዬ አስባለሁ። እንደገና ደግሞ ውጁማ ቤዝ የሚባል አለ። መካኒሳ ወይም ጉባ ኤንድ ወንበራ። እሺ መካኒሳ የምንለው ለምሳሌ ጉባ ወንበራ ወደ ቤኒሻንጉል ጉሙዝ ክልል አካባቢ ማለት ነው። ከፋ እንደገና ደግሞ ኢን ጋምቤላ ውስጥ ካየን ደግሞ ለምሳሌ ኤሊባቡር አኮቦሪበር አካባቢ። እሺ ኤሊባቡር አኮቦሪበር አካባቢ ኢን ዘ ሲዳማ ወንዶ ወደ ሐዋሳ አካባቢ ደግሞ ወንዶ ገነት የምንለው አካባቢ ማለት ነው። ቦረና ነገሌ ያቤሎ ኤሪያ የምንለው አካባቢ። እሺ እንደገና ኢን ቤኒሻንጉል ጉሙዝ ደግሞ ከሄድን ሸርቆሌ የምትባል ቦታ አለች። እዛው አካባቢ ዌስት ወለጋ፣ ምዕራብ ወለጋ፣ መንጊ ቱማት ሻንጉሉ ኤሪያስ ቱ ዘ ሱዳንስ ቦርደር ወደ ሱዳን ድንበር አካባቢ ደግሞ ማንጊቲ ቶማት ሻንጉሉ ኤሪያ የምንለው አካባቢ።
እንደገና ደግሞ ዘ ድሬኔጅ ኦፍ ደሲሳ፣ ይሄ ደሲሳ የደሲሳ ወንዝ አካባቢ መትረብ፣ ስርዓተ መትረብ አካባቢ፣ እንደገና በርበር የምንለው አካባቢ ምንድን ነው? ይሄ ሁሉ ቦታ ላይ ምን ይካሄዳል? ዘ ሰከንዳሪ ጎልድ ዲፖዚትስ አር ኮመን ኢን ዘ ፎሎዊንግ ኤሪያ። ሰከንዳሪ ጎልድ ዲፖዚት የሚደረግባቸው አካባቢዎች ብዬ እኒህ ሁሉ ጠቀስኩ። እንግዲህ ትንሽ ሰፋ ያሉ ቦታዎች ናቸው። እናንተ እየደጋገማችሁ የተለያየ ማስታወሻ ንጹህ ወረቀት ላይ በመጻፍ ሪሄርስ ለማድረግ መሞከር። እሺ፣ በአንድ ይህን ሁሉ እንሸምድ ከተባለ አይ ትንሽ ያስቸግራል። ግን ራሳችሁን ዘን አድርጋችሁ ዝም ለቀቅ አድርጋችሁ በአንዴ አንድ አምስት ስድስቱን ትይዛላችሁ። አንዴ ደግሞ ተመልሳችሁ እስከ አስር ታደርሱታላችሁ። መጨረሻ ላይ ሁሉንም ትይዙታላችሁ። ከዛ ምንድን ነው በደንብ ሌላ ወሬ እንደምናወራው፣ ለምሳሌ የሆነች ቀለል ያለች ፊልም አይተን ለአንዲያን ይዘን ለሰው ራሱ ያን ሀሳብ ለመናገር ምንጓጓ ስናጠናም እንደዛ ቢሆን ጥሩ ነው። ስትጀምሩ በቃ ደስ ብሏችሁ ምናምን ጀምሩ፣ ቀለል አድርጋችሁ ከዛ እንትን ይላል። ግን ስትረስድ ሁነን ምናምን እየተጨነቅን ከሆነ ግን አይሆንም። እሺ፣ ሌላ ምና እናያለን? ፕላቲኒየም። ፕላቲኒየምስ የት አካባቢ ነው የሚገኝ? እንዴት ሲሰራ የሚለውን ስናይ፣ እሺ ዘ ዩቢዳ ኤሪያ ኢን ወለጋ የሚባል ቦታ አለ። ኢት ዘ ኦንሊ አክቲቭ ኢትዮጵያን ፕላቲኒየም ማይን። የፕላቲኒየም ቁፋሮ ወይም ማይኒንግ የሚካሄድበት ቦታ በደንብ በንቃት የሚከናወንበት ቦታ የት ነው? እንትን ዩብዳ ኢን ወለጋ፣ ወለጋ አካባቢ የሚገኙ ወለጋ አካባቢ ላይ የሚገኙ ቦታ ላይ ማለት ነው። ፕላቲኒየም ኦከራንስስ ሀዝ ቢን ሪፖርትድ ፍሮም ዴላቴ ኢን ዘ ወለጋ። እንደገና ደግሞ ምን አለ? ፕላቲኒየም ኦከራንስስ ሀዝ ቢን ሪፖርትድ። የተደረገው መቼ ነው? የት ቦታ ነው? ደላቴ ኢን ወለጋ ኢን ዘ ቫሊ ደሚ ደንሳ የሚባል አካባቢ። እንደገና ደግሞ ቦን ሪቨርስ አካባቢ አስ ዌላስ ቱሉ ማውንቴን ኤሪያስ ኢን ሲዳማ። ቱሉ ማውንቴን ኤሪያስ ኢን ሲዳማ፣ ሲዳማ ክልል ደግሞ ቱሉ ማውንቴን የሚባል አካባቢ ላይ ምን አለ? የአሁኑ ከ11ኛ ክልል የሆነው ማለት ነው። እሺ፣ ቱሉ ማውንቴን ኤሪያስ ኢን ሲዳማ አካባቢ ራሱ ፕላቲኒየም ምርት ምን ይላል ይገኛል ነው የሚለን። እሺ፣ ታንታሌ የምንለውስ? ታንታሌ ያው ሚድ ፈተናችሁ ላይ ቢያንስ አንድ ሁለት ጥያቄዎች ምናምን እዚህ ጋር ሊመጡ ስለሚችሉ እዚህ አሁን ከምናየው ቶፒክ ላይ ያው ጥሩ አድርጎ ማየቱ አይከፋም። እሺ፣ ሳግኒፊካንት ዲፖዚትስ ኦፍ ታንታሌም ኤንድ ታንታሌም ኤንድ ማን ኒቦይም ኢዝ ፋውንዲን ዘ ሳውዘርን ኢትዮጵያ ኢት ወከርስ ኢን አዶላ ኤሪያ ዌር ኬንቻ ታንታሌም ማይን ዊዝ ሪሶርስ ኦፍ ሞርዛን 7000 ሜትርስ ቶን ሜትሪክ ቶንስ ኦፍ ወርልድ ክላስ ኦር ሪዘርቭ ኢዝ ፋውንድ። እሺ፣ ይሄ ታንታሌ የምንለው አካባቢ ምርቱ የሚከናወነው የት አካባቢ ነው አለን? ደቡቡ የኢትዮጵያ ክፍል ላይ ይከናወናል። ኢት ኦከርስ ኢን አዶላ፣ አዶላ የሚባል አካባቢ ኤሪያ ዌር ከንቲቻ እንደገና ታንታሌ ማይን ዊዝ ሪሶርስ ኦፍ ሞርዛን 1700 ሜትሪክ ቶንስ ኦፍ ወርልድ ክላስ ኦር ሪዘርቭ ኢዝ ፋውንድ። ቶንስ ኦፍ ወርልድ ክላስ ኦር ኦሪ ሪዘርቭ ኦር ሪዘርቭ ኢዝ ፋውንድ። እሺ፣ እንደገና ደግሞ ሴዲመንታሪ ኤንድ ቮልካኒክ ሮክ አክቲቪቲስ አር ኦልሶ ሪሶርስፉል። ምንና ምን እዚህ ታንታሌም የሚመረትባቸው አካባቢዎች ሰድመንታሪ ዝቅጠት አለት ምንላቸው እና ቮልካኒክ ሮክስ አክቲቪቲስ አር ኦልሶ ሪሶርስ ፉል። የሴድመንታሪ ሮክ እና ቮልካኒክ ሮክ አክቲቪቲዎችም በሰፊው ምን ይላሉ ይከናወናሉ። ኤክስቴንሲቭ ሌጊቲሜት ዲፖዚትስን ኢትዮጵያ አር ፋውንዲን ኔጆ ወይም ደግሞ ወለጋ የሚባል አካባቢ። ኤክስቴንሲቭ ሌጊቲሜት ዲፖዚትስን ኢትዮጵያ አር ፋውንዲን ኔጆ ወለጋ። ኢን ስሞል አማውንትስ ኢን ጭልጋ ጎንደር አካባቢ ደግሞ ጭልጋ የሚባል አካባቢ ደግሞ በተወሰነ መጠን አለ። አር ፋውንዲን ዘ ሴድመንታሪ ፎርሜሽን ላይዲን ቢትዊን ትራፒያን ላቫ። ሃውኤቨር ኢምፖርታንት ሌጊታይት ዋን ኦፍ ዘ ላውስት ራንክድ ኮል ኢዝ ናውን ቱ ኦከሪን መኒ ሎካሊቲስ ሰቻስ። ነገር ግን ሌግናይት የምንለው ወይም ደግሞ ዋን ኦፍ ዘ ላውስት ራንክድ ኮል የምንለው ኢዝ ናውን ቱ ኦከሪን መኒ ሎካሊቲስ ሰቻስ፣ ለምሳሌ በርሳ ቫሊ፣ አንኮበር፣ በርሳ ቫሊ እና ደግሞ አንኮበር አካባቢ፣ ኖርት ሸዋ፣ ሱሉልታ
ኒር አዲስ አበባ ሱሉልታ ማለት ከአዲስ አበባ ትንሽ ወጣ ብላ የምትገኝ ከተማ። እንደገና ደግሞ ሙገር ቫሊ፣ እሺ የሙገር ቫሊ ወይም ደግሞ ዌስት ሸዋ፣ እንደ አሌቶ ቫሊ፣ ኒር ኒጆ ወደ ወለጋ አካባቢ፣ እንደገና ደግሞ ካሪሶ የሚባል ቦታ፣ ሰልሚ ቫሊ፣ ካሪሶ ኤን ሰልሚ ቫሊስ የሚባሉ ሸለቆች፣ እንደገና ደግሞ ደብሪል ሶሪ ደብረ ሊባኖስ አካባቢ ነው እነዚህ ካሪሶ እና ሰልሚ የሚባሉት እንትኖች የሚገኙት ማለት ነው። ከዛ እንደገና ዜጋ ወንድም ጆርጅ የሚባለው አካባቢ፣ ኒር ፊንጫ፣ ከነዚህ አካባቢ ራሱ እናገኛለን። ከዛ ዲሲሳ ቫሊ ሳውዝ ዌስት ኦፍ ነቀምት፣ ኪንዶ ጫሊ ቫሊ፣ ኦሞ ኮንፍሉንስ፣ እንደገና ደግሞ ምን አለ አዶላ ውጫሌ፣ ኖርዝ ኦፍ ደሴ አካባቢ፣ እንደገና ጮጋ ኤሪያ የሚባል አለ፣ ኦን ጎንደር መተማ ሮድ። እሺ እንደገና ደሴ ኤሪያ ኒር ቡርካና ሪቨር፣ ዚስ ኤሪያ ሳዝ ፕሮሚስ ቱ ቢ ኤ ጉድ ፕሮስፔክት ኦፍ ሚት ሰም ኦፍ ዘ ሎካል ኢንዱስትሪያል ኤንድ ዶሜስቲክ ኒድስ። እነዚህ አካባቢዎች አሁን ከጠቀስኳቸው አካባቢ በስፋት ምን ይመረትበታል? ታንታን የምንለው ኢለመንት እና ኒቪ የምንለው ኢለመንት በሰፊው ይመረትበታል ማለት ነው። ያም ሲባል ምንድነው የዓለም የሚፈልገውን የታንታሌም እና የኖቢየም ምርት ስንት 17000 ሜትሪክ ቶንስ ኦፍ ወርልድ ክላስ ምን ያደርጋል? ኦልሞስት ይሸፍናል። ስለዚህ እንዲህ እያደረጋችሁ ማየት ነው። እሺ ለጂምስቶንስ አሁን ጂምስቶን የሚመረትባቸው አካባቢዎች ውስጥ የትዩት ናቸው ስንል ጂምስቶንስ ኢንክሉዲንግ አሚታይስስ ምንለው፣ እንደገና ደግሞ ኳማሪን የሚባል አለ፣ ኢመርላንድ የሚባል አለ፣ ጋርኔት የሚባል አለ፣ ኦፓል፣ ፔረዲዮት፣ ሳፍሪ፣ እንደገና ቶርማይን ኦከር ኢን ማኒ ፓርትስ ኦፍ ኢትዮጵያ። ሜንሊ የት ነው? እንዲሁም ኢን አማራ ሪጅንስሪ እና ኦሮሚያ እንትን አማራ እና ኦሮሚያ ክልል በሰፊ ምን ይላል ይገኛል። ምን ምንለው ጂምስቶን ምንለው ሚኔራል ማለት ነው። እሺ ሌላ የሚገኝ እሺ ኳሊቲ ኦፓል ወዝ ፈርስት ዲስከቨርድ ባይ ሎካል ፒፕል ኢን ዋልዳ ዋድላ ኤንድ ደላንታ ወረዳስ። ኳሊቲ ኦፓል የሚባለው ለመጀመሪያ ጊዜ የተገኘው በምንድን ነው? በዋልዳ ኤንድ ደላንታ ወረዳ በሚኖሩ ሰዎች እዛው አካባቢ በሚኖሩ ሰዎች ነው ማለት ነው። እሺ ኖርዝ ወሎ ኢን አማራ ሪጅን ስቴት። አዎ እንደገና ደግሞ ኖርዝ ወሎ አማራ ሪጅን ስቴት ምን ብሏል? ይሄ ኳሊቲ ኦፓል ምን ብሏል? እንትን ተገንቷል። ፖታሽ ዘ ፖታሽ ሪዘርቭ ኢን ኢዝ ዘ ደንከል ወይም ደግሞ ዳሉል ዲፐርሽን አካባቢ ምን ብለው ኦፍ አፋር ሪጅን ኢዝ ቢሊቭድ ቱ ቢ ሲግኒፊካንት። ዘ ፖታሽ ሪዘርቭ ኢን ደንከል ዳሉል ዲፐርሽን ኦፍ ዘ አፋር ሪጅን ኢዝ ቢሊቭድ ቱ ቢ ሲግኒፊካንት። እቺ ያው ቀለል ያለች ስለሆነች እንትን ፖታሽ የምንለው የሚገኘው የት ጋር ነው? ደንከል ዝቅተኛ ቦታ ወይም ዳሎ ዲፐርሽ የምንለው አካባቢ ማለት ኦፍ ዘ አፓር ሪጅን ኢዝ ቢሊቨር ቱ ቢ ሳግኒፊካንት። ከዛ በኋላ ጅብሰሜንድ ምን አለ? አንሃይድራይት የምንለው ጅብሰሜንድ አንሃይድራይት፣ እነሱ ሴት የት ቦታ ይገኛሉ ስንል ኤሊሚትድ አማውንት ኦፍ ጅብሰም ኢዝ ፕሮዲውስድ ፎር ዶሜስቲክ ኮንሳምፕሽን ኢን ኢትዮጵያ። እሺ የጅብሰም ምርት ምንድን ነው? በጣም ዝቅተኛ ነው። እሺ ኢዝ ፕሮዲውስድ ፎር ኳ ዶሜስቲክ ኮንሳምፕሽን ኢን ኢትዮጵያ ሜይንሊ ፎር ዘ ሲሚንት ኢንዱስትሪ። አሁን የሲሚንቶ ፋብሪካዎች አካባቢ ምን ይላሉ? ጅምሰምን ይጠቀሙታል። ይሄ በብዛት አሁን አባይ በረሃ ላይ በደንብ በሰፊ ይመረታል፣ ወደ ደጀን ምናምን አካባቢ ማለት ነው። በት ቬሪ ላርጅ ዲፖዚትስ አር ናውን ቱ ቢ ኦከሪን ሴዲሜንታሪ ፎርሜሽን ኦፍ ዘ ሬድ ሲ ኮስታል ኤሪያስ። እሺ ቬሪ ላርጅ ዲፖዚት የሚገኘው ወደ የት አካባቢ ነው ከተባለ ኦከር ሚን ሰድመንታሪ ፎርሜሽን በምን ነው? በዝቅጠት አለት ፎርም ነው የሚገኘው። ወደ የት? ወደ ቀይ ባህር አካባቢ፣ እንደገና ደግሞ ደንከል ዲፐርሽን ወይም ደግሞ ዳሎል ዲፐርሽን፣ ወደ ደንከል ወይም ዳሎል ዝቅተኛ ቦታ አካባቢ፣ ኦጋዴን፣ ሌላ ወደ ኦጋዴን አካባቢ፣ ሸዋ፣ ጎጃም፣ ትግራይ እና ደግሞ ሀረርጌ አካባቢ ይሄ ጅብሰም የምንለው እንትን ሚኔራል ምን ብሎ በሰፊው ምን ይላል ዲፎ ተስፋፍቶ ወይም በቃ በሰፊው ኮንሰንትሬትድ ሆኖ እናገኘዋለን። ዘ ቶታል ሪዘርቭስ አር ፕሮባብሊ ኢኖርመስ ቢኮዝ ዘ ቲክነስ ኦፍ ዘ ጂፕሰም ዲፖዚትስ ኢዝ ሜይንሊ
hardness of meters and the formation are known to be extant laterally for hundreds of kilometers. እሺ ከላይ አሁን ሸክላ ምንለዋለን፣ ማርብል ኮንስትራክሽን ስቶን ምንለዋለን፣ ከዛ ሚነራል ፖቴንሻል ሳይትስ ኦፍ ኢትዮጵያ ሚላለ እነሱን አይጣይጣ አድርገን ቪዲዮ ሳይረዝም ቶሎ መጨረስ እንችላለን ማለት ነው። እሺ ከላይ ሸክላ ምንለው ኢትዮጵያ ኢዝ ኢንዶድ ዊዝ ኢንዱስትሪያል ክላይ ማቴሪያልስ። እሺ ኢትዮጵያ ምንድን ነው በኢንዱስትሪያል ክላይ ማቴሪያል ምን ትላለች? ትታወቃለች። አልቪዮላ ክላይ ዲፖዚትስ ፎር ብሬክስ ኤን ታይል ፖተሪ ኤንድ ፓይፕ ኢንዱስትሪ ኦከርሲን አዶላ። የምንና የምን የፖተሪ እና የሸክላ ማምረቻ እና ፓይፕ ኢንዱስትሪ። ፓይፕ ማለት ቀላል አይደለም፣ የውሃ ቧንቧ ማለት ነው። የውሃ ማስተላለፊያ ቱቦዎችን በተለያየ እንትን ቲክነስ ምናምን ሊሆን ይችላል፣ በምንፈልገው መጠን የሚመረትበት ፋብሪካ የት ይገኛል? አዶላ። አዶላ አባይ ጎርጅ፣ እንደገና ደግሞ ኤንድ ሬፍት ቫሊ ሌክስ ሪጅ፣ እንደገና ደግሞ የስምጥ ሸለቆ ሀይቆች አካባቢ ራሱ ምን ይገኛል? የፖተሪ እና የፓይፕ ኢንዱስትሪ ይገኛል ማለት ነው። እንደገና ደግሞ ሴራሚክ ላይ ፎር ዘ ፕሮዳክሽን ኦፍ ዋት። ሴራሚክ ላይ ደግሞ የሴራሚክ ሸክላ ምንለው ደግሞ ምን ምን ለማምረት ፎር ዘ ፕሮዳክሽን ኦፍ ግላስስ፣ ብርጭቆ ለማምረት ፕሌት። ብሬክስ ኢዝ ፋውንድ ቱ አምቦ እና አዶላ አካባቢ ይገኛል ነው። እሺ እንደገና ደግሞ ታወር ሴራሚክ ኢንዱስትሪ፣ ይሄ ታወር ሴራሚክ ኢንዱስትሪ የምንለው ሐዋሳ ከተማ ውስጥ የሚገኘው ኢንዱስትሪ ኢን ሐዋሳ ጌትስ ሞስት ኦፍ የተሰራው ማቴሪያልስ ፍሮም ሎካል ሶርስስ። ይሄ እንትኑ የሚያመርተው የት ጋ ነው? ጥሬ እቃው የሚያገኘው የት ነው? ሎካል ሶርሶች ነው። ሐዋሳ ከተማ ወጣ ብሎ ከሚገኙ የተለያዩ አካባቢዎች ምን ያገኛል? የተለያዩ ሪሶርሶችን በማምጣት ሴራሚክ ያመርታል ማለት ነው። ሐዋሳ ዩኒቨርሲቲ ያላችሁ ልጆች ፍሬሽማንም ናቹራል ማለት ሶሪ ሶሻልም ናቹራልም የገባችሁ ፍሬሽማን ኮርስ የምትወስዱ ልጆች ፋብሪካውን ሄዳችሁ ብትጎበኙ ጥሩ ነው። እንደዚህ አይነት ማየት ጥሩ ነው ለእናንተ ለወደፊት ለተለያየ ነገር ለጥናት ምናምን ሊሆን ይችላል። ብቻ የሆነ የሚያነሳሳችሁ ነገር ስላለው እንደዚህ አይነት ነገሮችን በትርፍ ጊዜያችሁ ሄዳችሁ መጎብኘት ጥሩ ነው። ብዙ ሌላ ያን ያክል ጥቅም የማይሰጠንን ቦታ ምናምን ሄደን ከመጎብኘት እንደዚህ አይነት ነገሮችን መጎብኘቱ ይሻላል። ምክንያቱም እንደዚህ አይነቱን ነገር ማወቁ ለበለጠ እውቀት ስለሚያነሳሳ። እሺ ማርብል ክሪስታላይን ላይምስቶን ኢዝ ስፕሪድ ኢን ዘ ቤዝመንት ሮክስ ኦፍ ኢትዮጵያ። አሁን ክሪስታላይን ላይምስቶን የምንለው በጣም በሰፊው የምናገኘው በምንድን ነው? በቤዝመንት ሮክስ ኦፍ ኢትዮጵያ። ማርብል ሀዝ ቢን ኳርድ ኢን ሰች ሎካሊቲስ ሰች አስ ዌስት ኦፍ መቀሌ፣ መቀሌ ወደ ምዕራብ መቀሌ አካባቢ፣ ሳውዝ ኦፍ አድዋ ወደ ደቡብ አድዋ አካባቢ ትግራይ ማለት ነው። ሁለቱ ቦታ ዌስት መቀሌ እና ሳውዝ ኦፍ አድዋ። ኢን ዘ ኢስት ኢን እንደገና ደግሞ ኢን ዘ ኢስት ደግሞ ይሄ ገላቴ የምንለው ሶቃ፣ ራሚስ፣ ሮቸልት ሶሪ ሮቸሊ የምንለው አካባቢ፣ ኩሚ፣ አዘር ቫሊስ ኦፍ ጨርጨር ማውንቴን ኢን ዌስት ሀረርጌ። አሁን ወደ ዌስት ሀረርጌ አካባቢ ለምሳሌ ጨርጨር ማውንቴን ምናምን የምንላቸው አካባቢዎች ላይ ማርብል የምንለው ማዕድን ክምችቱ ይገኛል ማለት ነው። ኢን ዘ ኖርዝ ዌስት ኦልሶ ኤሪያ ቢልት ኦፍ ፕሪካምብራን ቺስት ኢን ጎንደር። እንደገና ደግሞ ዘ ዳውስ ሪቨር ኤንድ አዘር ኒቦሪንግ ሪቨር ቢያዝን ኢን ቢኒሻንጉል ጉምዝ ኤንድ ጎጃም። ዳውስ ሪቨር የሚባል ቢኒሻንጉል ጉምዝ አለ፣ እንደገና ወደ ጎጃም አካባቢ። በዛው አካባቢም ይሄ ማርብል የምንለው ሚኔራል በሰፊው ይገኛል ነው። ኮንስትራክሽን ስቶንስ ለተለያየ ስራ የምንጠቀምበት ኮንስትራክሽን ስቶን ምን ነው? ለምሳሌ ባዛልት፣ ግራናይት፣ ላይም ስቶን ኤንድ ሳንድ ስቶንስ አር ኮንስትራክሽን ስቶንስ አር ኢምፖርታንት ቢልዲንግ ስቶንስ። ለምሳሌ ቤት፣ አሁን የድንጋይ ቤት አለ አይደል? በድንጋይ ብቻ የተሰራ ልክ እንደዛ ማለት። ለምሳሌ ሌላ ደግሞ ድልድይ ምናምን ይህ ብሪጅ የምንለውን ነገር ለመስራት ለሌላም ፐርፐዝ ምን ያስፈልገናል? ኮንስትራክሽን ስቶን ያስፈልጋል። ስለዚህ የኮንስትራክሽን ስቶን ማዕድን ምንድን ነው? ለቢልዲንግ ስቶን ምንድን ነው? በጣም ጠቃሚ ነው። እነሱ ምንድን ናቸው? ባዛልት፣ ግራናይት፣ ላይምስቶን እና ሳንድስቶን የምንላቸው ማለት ነው። ፎር ዘ ሰርፌስ ኦፍ ዘ ሰርፌሲንግ ኦፍ ሮድስ። አሁን ለምሳሌ አሁን ለምሳሌ መንገድ፣ የጠጠር መንገድ ልናይ እንችላለናል፣ ኮብልስቶን መንገድ፣ የአስፋልት መንገድ። እነሱ ሁላ የእነሱ ፊኒሽንግ ስራ ራሱ የሚያልቀው በምንድን ነው? በእነዚህ ነው ማለት ነው። እሺ እንደ ኮምፓክሽን
basalt, socora, and other volcanic rocks are extensively used on the for the surfacing of roads and compaction. Basalt, socora, and other volcanic rocks are extensively used. And again, Mesozoic limestone is an important raw material for cement and chalk production. Which one of the following is the main purpose or the main use of Mesozoic limestone? ከተባለ ምንድነው ለሲሚንቶ ለማምረትና ቾክ ለማምረት እንደ ጥሬ ጋው ሆኖ ያገለግላል ነው ይላል። ስለዚህ the Mesozoic limestone is an important raw material for what? For cement and chalk production. The earliest cement works at Dredwa. ለምሳሌ በአሁኑ ሰዓት ድሬዳዋ ሲሚንቶ ፋብሪካን ታውቁታላችሁ ማለት ቦታው ላይ ዳጭ ባታውቁት የድሬዳዋ ሲሚንቶ ፋብሪካ ምናምን ሚል እንትን ላይ ምናምን በምን ነበር የሚባለው ይሄ ኩንታ ይሄ የሲሚንቶ ኩንታሉ ላይ ምናምን ተጽፎ ልታዩ ትችላላችሁ። ስለዚህ ከሱ ጋር አሁን ምን አለ ማለት ሜሶዞይክ ላይምስቶን አለ ማለት ነው። እሱ ያ ሜሶዞይክ ላይምስቶን ደግሞ ሲሚንቶና ቾክ ለማምረት ይጠቅማል። ዘርሌስ ሲመንት ወርክስ አት ድሬዳዋ ኤንድ ዘረሰንት ዋን አት ሙገር ባሊ እንደገና ሙገር ሲሚንቶ ፋብሪካ አባይ ጎርጅ ለምሳሌ ደጀና አካባቢ ደጀና አካባቢ እዚህ ደጀና አካባቢ ምን አለ የሲሚንቶ ፋብሪካ አለ ማለት። እንደገና ደግሞ ትግራይ ሞሰቦ ሲሚንቶ ፋብሪካን ታውቁታላችሁ። አር ዩዚንግ ሲሚላር ሮ ማቴሪያልስ ፍሮም ዘ ሮክ ፎርሜሽን። እሺ፣ ሌላ የመጨረሻ ቶፒክ ሚነራል ፖቴንሻል ሳይትስ ኦፍ ኢትዮጵያ። አሁን ደግሞ የሚነራል ፖቴንሻል ሳይትስ ኦፍ ኢትዮጵያ የሚባሉ ዋና ዋና ቦታዎችና እንትኖችን እናያለን ማለት አኮርዲንግ ቱ ዘ ኢትዮጵያን ጂኦሎጂካል ሰርቬይ ይላል። አሁን ኢትዮጵያ ውስጥ በተደረገው የጂኦሎጂካል ሰርቬይ ማለት ዘገባ ወይም ጥናት እንደሚያሳየው ዘ ጂኦሎጂካል ፎርሜሽን ዛት ሆስት ሞስት ሚነራል ፖቴንሻልስ ኦፍ ኢትዮጵያ ኢንክሉድስ ዘ ስሪ ሜጀር ግሪንስቶን ቤልትስ ኢን ዘ አዘር ፎርሜሽንስ። ፊገሩ አለ፣ ፊገሩን ማየት ይቻላል። እሺ፣ ፊገር 2.3 ላይ እንዳየነው ማለት ነው። እሱን ከሞጁላችሁ ጋር እዩት። እሺ፣ አንደኛው እዚህ ጋር የምናየው ምንድን ነው? ዘ ዌስተርን ኤንድ ሳውዝ ዌስተርን ግሪንስቶን ቤልት የምንለው ምንድን ነው? የምዕራብና የደቡብ ምዕራብ ግሪንስቶን ቤልት የሚባለው ለምሳሌ ዘይ ኮንቴን ቫሪስ ሚኔራልስ ለምሳሌ ዘ ፕራይመሪ ጎልድ ኦከራንስ ለምሳሌ አሁን ፕራይመሪ ጎልድ ኦከራንስ ጎልድ ኦከርስ የሚያደርግባቸው ቦታዎች ለምሳሌ ዱላ ዱል የምንለው አካባቢ ቱሉ ካምፒ እንደገና ደግሞ ኦዳ ጉደር የሚባል አካባቢ እንደገና ደግሞ አኮቦ እንደገና ሌላ ባሩዳ እንደገና ደግሞ በቆጂ ሞትሽ ምናምን የሚባሉ አካባቢዎች እናገኛለን። ሌላ ደግሞ ካላጂ እንደገና ደግሞ ሌላ ዩቡን ምንድን ነው ዩቢ ዲኦ ፕላቲኒም አንዳንዶቹ የሆነ ስማቸው ትንሽ እንትን ለማድረግ ለማንበብ ምናምን ያሳስታል። እናንተ ስታነቡ በቃ በደንብ አስተውላችሁ አንብቡ። ቤዝ ሜታል ሶፍ አዛሌ አካንዲዩ እንደገና ደግሞ አቤጼሎ እንደገና ካታ ፓቁሹ ሌላ ሞላይ ቢደናይት ይባላል። ዛይሬን ዲፖዚት ኦፍ ቢቀላ ይባላል። ጫጎ ጉርዳና ቆሬ ቤንሻንጉል ጉምዝ ማርብል እንደገና ደግሞ አኮቦ ኤንድ አሶሳ ፕሌሰር ጎልድ ዲፖዚት ኤንድ ሲ። እነዚህን ቦታዎች ምን ማለት ይችላል መጥቀስ እንቻላለን። በየትኛው ዘ ዌስተርን ኤንድ ሳውዝ ዌስተርን ግሪንሃውስ ቤልት የምንለው ላይ ማለት ነው። እሺ፣ ሌላ ምን እናያለን? ዘ ሳውዘርን ግሪንሃውስ ቤልት ሳውዘርን ግሪንሃውስ ቤልት አካባቢ የምንለው ደግሞ ኢትዝ ናውናስ ዘ አዶላ ቤልት ዊች ኮምፕራይዝስ እሺ ዊች ኮምፕራይዝስ ዘ ፕራይመሪ ጎልድ ዲፖዚት ኤንድ ኦከርስ ኦፍ ዘ ለጋ ለጋደሚ ሳቃሮ ወላና ቁሙዳ የሚባል አካባቢ እንደገና ሜጋዶ ሰርዶ የሚባል አካባቢ አለ። ዳዋ ድጋቲ ሞያሌ አባባ ሪቨር የሚባል አካባቢ ራሱ አለ። እንደገና ዘ ኮሎምቦ ታንታሊቲ ኦፍ ቀንቲቻ የሚባል አካባቢ አለ። መልካ
and the Adola Nickel Deposit and other industrial minerals. ስሞቹን ግን ፍሊስ በደንብ እየደጋገማችሁ ያዟቸው። በምክንያቱም ብላንክ ስፔስ ምናምን ብትጠየቁ ስፔሊንግ ልትሳሳሱ ስለምትችሉ ስሞቹን እየደጋገማችሁ ራሳችሁን እያዝናናችሁ ማለት ነው። ማለት እዚህ ፖርሽን ላይ ያየናቸው በጣም ስሞቹ ምናምን ያደነጋግራሉ። እና ደግሞ በየሳብ ቶፒኮቹ ላይ ብዙ ስሞች ናቸው የተጠቀሱት እና እናንተ እየደጋገማችሁ ስታዩ የበለጠ ግልጽ ይሆንላችኋል ማለት ነው። እሺ ኤንድ ዘ ኖርዘርን ግሪን ስቶን ቤልት ኖርዘርን ግሪን ስቶን ቤልት ላይ ደግሞ ለምሳሌ ትግራይ አካባቢ ነው ይሄ የሚገኝ እያለ ነው። ዚስ ቤልት ኮምፕራይዝስ ኦፍ ዘ ፕራይመሪ ጎልድ ኦከራንስስ ኦፍ ሌላ ምን አለ ጠራቀምቴ አዴ ዘረሰና የአካባቢ እና ናይራጉ ኤንድ ዘ ቤዝ ሜታልስ ኦፍ ጠራር የሚባል አካባቢ ጸሐፊ ምባ የሚባል አለ። ጸሐፊ ምባ ኤንድ አዘር ፓርትስ ኦፍ ትግራይ ፕሌሰር ጎልድ ኦከራንስስ ኦፍ ትግራይ ይላል። ስለዚህ ቻፕተሩ በዚህ ላይ ያልቅ ነው ማለት ነው። እንግዲህ የዛሬዋ ቶፒክ ትንሽ እንትነች ኮምፕሌክስ ነች እና ቪዲዮን ከቻላችሁ ደጋግማችሁ እዩት። ግን ወይ ደግሞ ይህን ቪዲዮ አንድ እስከ መጨረሻው አይታችሁ ከዛ የእናንተ ሞጁላ በደንብ ደጋግማችሁ አንብቡት። ግን ስታነቡ ግን እንደዚህ አይነት ትምህርት በመጽሐፍ ይሁን ማለት ዝም ብላችሁ እየጻፋችሁ በቃ የተወሰነ አንድ ፔጅ ታነቡና በራሳችሁ እናንተ የሆነ ወረቀት ላይ ለመጻፍ መሞከር፣ እንደዛ ካልሆነ አይታወስም። ዝም ብሎ አንድ እዚህ አንብቦ መሄድ ለሾርት ተርም ሚሞሪ ላይ ይቀመጥና የሆነ ከሁለት ቀን ከሶስት ቀን በኋላ ሎንግ ተርም ሚሞሪ ላይ ስላልተቀመጠ ሊጠፋብን ይችላል ማለት ነው። ስለዚህ ለረጅም ጊዜ እንድናስታውሰው ማለት ከአመት በኋላ ከሁለት ዓመት ከሶስት ዓመት በኋላ ሊሆን ይችላል። በቃ በተለያየ ምክንያት ስለዚህ አይነት ነገር አሁን ስላየነው ቶፒክ አይነት ርዕሶች ሲነሱ የሆነ ትንሽ ነገር እንኳን እንድታስታውሱ እናንተ እየጻፋችሁ ምናምን ፕራክቲስ እያደረጋችሁ እየደጋገማችሁ እያነበባችሁ ቢሆን ጥሩ ነው። ጥናት ሲባል መቼም ለውጤት ብቻ አይደለም። እናንተ ብዙ ነገር እንትን መያዝ አለባችሁ፣ አውቃችሁ መሄድ አለባችሁ። ምክንያቱም ሙሉ ኢትዮጵያን ነው አሁን በዚህ ኮርስ እያወቅን ያለ ነው እና በጣም ደስ የሚል ኮርስ ነው። ምንም ጠበብ ብሎ ቢዘጋጅም ሁሉ አሪፍ ነው ብዬ አስባለሁ እና እናንተ በደንብ ለማየት ሞክሩ። ስለዚህ ይህን ቻፕተርቱን በዚህ እንጨርሳለን። በሶስት ቪዲዮዎች ማለት ነው ፓርት ዋን ቱ ስሪ ብዬ ሰርቻለሁ። ስለዚህ ሶስቶችንም ለማየት ሞክሩ እና ቪዲዮውን አይታችሁ እስከ መጨረሻው አይታችሁ ከተመቻችሁ በድጋሚ ላይክ፣ ሸር እና ኮመንት ማድረግን አትርሱ። እንዲሁም ሳብስክራይብ ሳታደርጉ የምታዩ ብዙ ልጆች አላችሁ እና ሳብስክራይብ አድርጉ። ምክንያቱም ለእኔም ለእናንተም ይጠቅማል። ምክንያቱም ለብዙ ሰዎች እናንተ ላይክ እና ሸር ባደረጋችሁ ቁጥር ብዙ ልጆች በዚህ ቪዲዮ ተጠቃሚ ይሆናሉ። ተከታታይ ቪዲዮዎችን ለመስራት እሞክራለሁ። ስለዚህ እንደዛ በማድረግ ይሁን። ለዛሬ ጨርሻለሁ። አመሰግናለሁ። መልካም ጊዜ። በስኬት እንገናኝ።